ኤትና ሞል መረጃ ተጠየቅኩ እንጂ ባህራጅ ስለመሸጤ ከሚዲያን የሰማሁት ይላል ከታዲያስ አዲስ የምታደምጡት ታዲያስ አዲስ ነው የመዲናችን መገለጫ ከሚባሉ ነገሮች መካከል አንዱ ኤድና ሞል ነው ታዲያ ዛሬ የመገናኛ ብዙሀን በስፋት ይዘውት ከወጡት ወሬዎች መካከል ደግሞ ኤድና ሞል ባህራጅ ሊሸጥ ነው የሚል ነበረ። እኛም እንግዲህ ይህንን ስንሰማ ብዙ የኤትናም ወለዳጆች እንደወላ አረጉና ጉዳዩን አጣሩልን ይላሉ መቼም አንዴ አጣሪ አርጎ ፈጥሮን ትላለ አጣሪ ኮሚሽን አርጎ ፈጥሮን ስለዚህ የሚመለከተው አካል የድና ሞል ስለሆነ ወደ እነሱ ደወል ላደረግንላቸው እና ምንድን ነው ዛሬ የወሬው ምንጭ ሪፖርተር ነው ኤድናሞል ሞል ባህራጅ ሊሸጥ መሆኑ ተሰማ ብሎ ነበረ ያወጣውና ወሬውን እሱን ደግሞ ብዙዎች ተቀባበሉት ሪፖርተርን ኮት እያረጉ ምንጭ እያረጉ ከዛ ግን እነሱ ጋር ስንደውልላቸው ኤድና ሞል ደብዳቤውንም አያይዘው ነው እንደው ለእናንተም ከረዳችሁ ወይም ደግሞ ለዚህ ሁሉ መነሻ የሆነው ደብዳቤ ይሄ ነው እኔ መረጃን የተጠየቅኩት በውስጡ ስለማስተዳድረው ሱቅ ብድር እየተከፈለኝ ስላልሆነ መረጃን የተጠየቁት የሚል አይነት ምላሽ ነው የሰጡ በትክክል ዜናው እንግዲህ በ ስምንት ካሬ ሜትር ስፋት በሆነው የከተማውን ብርት ቦታ ላይ ያረፈው ሄድናሞል በተጠቀሰው ተጨማሪ ንብረቶች ጋር በተመነሻ ዋጋ ወደ 2369 ሚሊዮን ብር ለሀራጅ እንደቀረበ ጭምር ነው ዜናው ሲገልጽ የነበረው ና ይህንን ዜና ተከትሎ ኤድናሞሎች ሙሉ ከኢትዮጵያ ንግድ ባንክ አበዳሪ ከኢትዮጵያ ንግድ ባንክ የተላከላቸውን ደብዳቤ ምርምር ነው እያደረሱን ደብዳቤው ግንቦት ሶስት ቀን ላይ ነበር ተጽፎ የወጣውና ምንድነው ደብዳቤ የሚለው ለአቶ ተክለ ብርሃን አንባዬ ኤድና ሞል ህንጻ አስተዳደር ይላል በብራኬት ውስጥ ለብድር መያዣ የሆነ የህንፃን አስመልክቶ ማስረጃ እንዲሰጠን ስለመጠየቅ ነው የሚለው ልክ እነሱም እንዳሉን ማለት ነው ታዲያ ደብዳቤው ምንድን ነው የሚለው መሰለ አጠቃላይ ኤድና ሞል የሚገኝበትን ቦታ የቦታ ይዞታ ማረጋገጫውን ጉዳይ አጠቃላይ ይሄ ደግሞ ተበዳሪ ድርጅቱ የብድሩን ገንዘብ በብድሩል መሰረት ባለመክፈሉ ባንኩ በአዋጅ ቁጥር 97 ዝባድ በተሰጠው ስልጣን መሰረት የብድሩን ገንዘብ ለመሰብሰብ በሂደት ላይ ይገኛል በዚህ መሰረት ለቀጣይ ስራ ይረዳኝ ዘንድ ነው የሚለው እንግዲህ በባንኩ አሰራር ቀጣዩ ስራ ምን እንደሆነ ለ ኤድናሞሎች አላሳወቁ ነው ነው የሚሉት ግን ባንኩ ለቀጣይ ስራ ይረዳኝ ዘንድ ነው ብሎ ደብዳቤ ላከላቸው በይዞታ ውስጥ የሚገኙ የንግድ ሱቆች የንግድ ስራ እንቅስቃሴ መረጃ ማግኘት አስፈላጊ ሆኖ ተገኝቷል የሚል ደብዳቤ ነው እንግዲህ የኢትዮጵያ ንግድ ባንክ አቶ ተክለ ብርሃን አንበይ ለኤናሞል ህንፃ አስተዳደር የላከላቸው ወደ አራት ነጥቦች አሉት ደብዳቤው ከስር የያዛቸው ና በቀዳሚነት በህንፃው ላይ የሚገኘው ሲኒማ ቤት ንግዱ በማን እየተከናወነ እንደሆነ የንግድ ስራው በኪራይ የሚከናወን ከሆነም የኪራይ ውልክ አለ የተከራዩ ስም የኪራዩ መጠን የኪራዩ ጊዜ ከመቼ እስከ መቼ ከሆነ በኪራይ የተያዘውም የኪራይ ክፍያው እስከ መቼ ድረስ እንደተከፈለ እነዚህን በመጀመሪያ እንድታሳውቁን ሁለተኛ በህንፃው ላይ የሚገኙ ሌሎች የመዝናኛ አገልግሎት የሚሰጡ የንግድ ስራዎች በማን እየተከናወኑ እንደሆነ ና የንግድ ስራው በኪራይ የሚከናወን ከሆነ ልክ እንደዛው ተመሳይ ከመቼ እስከ መቼ በኪራይ ውልድ የተከፈለ ከሆነ ደግሞ እስከ መቼ ድረስ ተከፍሏል የሚለው እንድታሳውቁን በህንፃው ላይ ተከራይተው የሚገኙ ሱቆች ቢሮዎች የንግድ መደብሮች አጠቃላይ ምን ያህል እንደሆኑ ና የተከራዮች ዝርዝር የሱቅ የቢሮዎች የንግድ መደብሮች የኪራይ ውል መለያ ቁጥሮቻቸውን ከመቼ እስከ መቼ ኪራይ እንደተከፈለባቸው እንድታሳውቁን የሚሉ ዝርዝር ጉዳዮችን የያዘው በተጨማሪም በህንፃ ውስጥ በንብረት አስያዡ በአቶ ተክለ ብርሃን አንባ የተያዙ ሱቆች መደብሮች ጭምር ካሉ እነዚህንም እንድታሳውቁንና ቀጣይ ስራዎችን ለማከናወን እንዲያስረዳን ማስረጃ እንዲቀበሉ የባንኩን ሰራተኞችን ወደ ድርጅታችሁ እንልካለን የሚል ነገር ነው እንግዲህ ተፈርሞ የደረሳቸው አው እንግዲህ ከዚህ የተነስተው ነው የሀራጅ ወሬ ለእኛ አዲስ ነው ሪፖርተር ወሬውን ከየት እንዳመጣው ባና ቅም እኛ ግን የመጨረሻ ማስጠቀቂያ አልተሰጠንም ስለ ሀራጅም አልተወራም ስለ ሀራጅም ወደዛ የሚወስድም ምንም ነገር የለ ምክንያቱም አጠቃላይ ያለን ንብረት ብለው ነው በዝርዝር ያስቀመጡትና ከዛ ከዛ አንጻር ጉዳዮች ወደ ሀራጅ ይሄዳሉ ወይም ደግሞ በሀራጅ የመሸጥ እድሉ በጣም የሰፋ ነው የሚል መደምደቢያ ላይ አልደረስንም ና ከዛ አንጻር ወሬው ለእኛ እንግዳ ነው የምናስተዳድራቸውን ድርጅቶች በተመለከተ መረጃ የተጠየቅ ነው እና ደብዳቤው ላይ እርግጥ ቀጣይ እርምጃ የሚለው ነገር ምን እንደሆነ ግልጽ አይደለም ግን እነሱም እንዳሉት ይህ መጨረሻ ነው ካሁን በኋላ ገንዘቡ መክፈል ስላልቻላቸው ድርጅቱን ባህራጅ ልንሸጥ ነው የሚል ነገር ግን ላዩ ላይ አላየንበትም ደብዳቤውም እንግዲህ እናሱም ኤዳሞልም ጥቀ ጠይቀን እንደመለሱልን ደብዳቤውም እንደሚያስረዳው ከሆነ እንግዲህ ምንም በአራጅ ስለመሸጥ የሚያነሳው ጉዳይ የለም እንዳልከው ግን ቀጣይ እርምጃ የሚለው ቃል ምንድን ነው ነው በባንኩ አሰራር ቀጣይ እርምጃ የሚለው ጉዳይ ምንድን ነው ነው ምክንያቱም ይሄ ተበዳሪው ድርጅት የብድሩን የገንዘብ ብድር ውል መሰረት ባለመክፈሉ ነው ብሎ ባንኩ የጠቀሰው የአዋጅ ቁጥር ጠቅሰው ጭምር ነ ና ስለዚህ ካልከፈሉ ምናልባት ይሄ መጀመሪያ ማስጠንቂያ ቀጣይ ጉዳዮች ነው የሚሄደው ወይደሞቀጥታ ወደ አራጅ ነው ወይ ደግሞ ያከፋፈል ሴትልመንት ነው ላቸው ወይስ ደግሞ ህንፃዎቹን የራሴ እያስተዳደርኩኝ ክፍያይን ብር ሉስድ የሚል አሰራር ነው የሚመጣው ወይስ ደግሞ በቀጥታ ይህም ቤት ወደ ሽያጭ ነው የሚያወጣው የሚለው ጉዳይ እስካሁን እኛም አላወቅንም ነው እነሱም እያሉ ያሉት በተለይ መሸጡን ዜና ግን ከመገናኛ ብዙሀን ነው እንጂ የሰማ ነው ባንኩ በዚህ ወቅት በዚህ ቀን ልሸጠው ነው እናም መገዙት ከሆነ ም እድል ይሰጠል እኳላል የመግዛት እድል ካለ አንዳ የሚባል አሰራር ስለማቅም ጭምር ና ያ ያ ጉዳይ ምንም የምናቀው ነገር የለንም የሚል ነገር ነው ይመለሱልን